Dá mais. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا وأشهد أن لا إله إلا الله ولي الصالحين وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهادها حتى أتاه اليقين وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، شرفتنا بأن جعلتنا خير أمة أخرجت للناس وهديتنا لمعالم دينك الذي ليس به التباس. وبعد، السلام عليكم ورحمة الله تعالى وبركاته. بكرمية الذي لتكبروا تعلق ور لشهر رمضان إن كان درساتشو إن كان درسن من ألبات عندك اللال النايو يهونال بتلانت النو كان ويزاري كانوا لا يسويو أروحوا وتعجلوا درسوا كمهد يزاريوان ليل يرمضان ليل جمروا زاري كزي ساعة كمغرب ساعة بوهالا يالو ليل يرمضان ليلنو إهنن ليل عقينتو الله وفقوت مغربون عشاون تراويحون سقدو اچن بيش عقينتو كان لاي كميمو توسو بهد الله زند تلك يتشالة درجالو ይሄንን መቼም ሂሳብ ለሚሰሩ ሰዎች ነው ብዙ ጊዜ በደንብ የሚገባቸው የአኺራውን ሂሳብ ማለት ነው ዱንያውን ሂሳብ ያው ሁላችንም ጠንቅቀን እናቃታለን ብዙም መካሪ ያስፈልገንም ነገ አላህ ፊት ስንቆም ግን ያለውን ሂሳብ ለሚያስተውሉ ሰዎች ነው ወልከይሱ መንዳ ነፍሰሁ ወአሚላ ሊማ ባዕደ ልሞት ነው ያሉት ነብይ መሐመድ ብልጥ ሰው ማለት ብልጥ ሰው نفسن ميقطعطر نو قالوا ان كموت بوحالا لالو هاجر يميسرا نو قالوا والعاجز من اتبع نفسه هواها وتمنى على الله الاماني نو ماشي مراسم بلت لي يارق يشلال انجي دكاما مالت كن نفسي او بمراچو منجر نفسو بمراو منجر زم بلو يتنشراتت يهيده كنتو ممصادقن الله لا يميمصادق نو قالوا ان زارين ليل اجنتن الله لذي تلك لتكبر ولليت አድርሶን እንደው ረመዳንን እንድንጀምር ላደረገን ጌታ እንደው አልሐምዱሊላሂ ረቢል ዓለሚን በሉ እንጂ እኔማ እያልኩ አይደል እና ለኢን ሸከርቱም ለአዚደነኩም ነው አላህ ሁሌ ሌላ ነገር የለውም ትልቅም ነገር አደረገልን ቀላልም ነገር አልሐምዱሊላህ የምትለው አቃል ለአላህ በቂ ናት አንዳንዴ የሆኑ ነገሮችን አላህ ያሳካልንና እንደው ምንለው ነገር ይጨንቀናል አይደል ለአላህ ምስጋና ለማድረስ ለሰዎች ቢሆን ሌላ አጠፋዊ ነገሮችን እንሰጣለን ለናደርግላቸው ምንችለው ነገሮች ይኖራሉ ለአላህ ግን ሌላ ነገር የለም በቃ መስግኑኝ ብቻ ለሷን ካደረጋችሁ አብሽሩ እንደው ምስጋናውን ተቀብዬ ዝም አይደለም መለው ደግሞ እኮ አለ ያደረገልህን ጌታ ስታመሰግነው ደግሞ ሌላ ተጨማሪ ነገር ይሰጣሃል ይሄ እንዲህ ሊያደርግ የሚችል ብቸኛው አላህ ረብ ልዕዘት ወልጀላል ሌላ ማንም አያደርግምና እንኳን አደረሰን አልহামዱሊላህ አልተላቀቅንማ ስለ ረመዳን ብዙ እየተነገረ ሰማለው ቀደምም ኹጥባም ላይ ሰሞኑን ያው እና ያው ስለ ረመዳን ብዙ ስለተነገረ እስቲ ቀለል አድርጌ ደግሞ ሌላ ነገር ልናገራልኩና እንደው አላህ Subhanahu Wa Ta'ala ሰርተው ሰምተው ከመተገብሩ ሰዎች ያድርገንና እንደው ስለዚህ ይሄ ኡኹወት ዲን አልኡኹወት ፊል ኢስላሚ በእስልምና ላይ ያለውን ወንድማማችነት ትንሽ በዛ ዙሪያ ልናገርና ኢንሻአላህ አቆማለሁኝ ይሄ በዲን ላይ ያለ ግንኙነት
በዚህ በነሰብ ከሚገኝ الاخوه في الدين عند اغلى نو ايه بنسب كميمطاو بدم بزر كميمطاو وندماماچنت يبلطه تلك بوتا له الله زندم كفتنيا درجه يميستطاو سنو ايه مالت بموالد يميمطاو وندماماچنت درجه يلو مالت ادرلم يا جديتا نو زمدنان على مكتل ከአላህ እንደሚያጣለው ሁሉ ዝምድናን መከተል ከፍ ያለ ደረጃን ይሰጣል ወንድማማችነትን በዘር የሚመጣውን ነገር ግን አላህ ዘንድ ይበልጥ ይሄድ ግዴታ ነው የሰው ልጅ ከባህሪው ወንድሙን አባቱን እናቱን አክስት አጎት ወማ የመሳሰሉ ነገሮችን ሊክድ አይችልም ሲቸገሩ ያየም ዝም አይልም ስለዚህ በዚህ በዲን በዚህ በእስልምናው ገመድ ላይ የሚመጣው ወንድማማችነት ግን لالله بتشا تبلو يميسرا نو منو ميياغناኘو ليلا مصلحه ويتقما تقم يلوم سلازي الله زند تلك درجه ميسطوم اسو نو اسمناچنن امسناي يا اسمناو زي درجه لاي مدرس بقلم وي بقوانقوا وي ببهير يمتا ايدلم كتلايا يغطاچا متو نو اسمناو زي درجه درسو كف يالو بدايه كرسول الله صلى الله عليه وسلم جمرو كجرباوچاچو يالوتن صحابوچن سناي بلال حبشا سلمان الفارسي كفورس ليلوچم كعربوم مانو صحاب الرومي ايانداندچو كذا طرقم هونهو نو لاسمناو كفتهنياو درجه يسطوتنا ወይም እስልምናው ከፍ እንዲል አላህ ምክንያት ያደረገው ስለዚህ ይሄ በዲን ላይ በእስልምናው ላይ ያለው ወንድማማችነት በጣም ትልቅ ቦታ አለው ሰዎች አሜሪካ ሄደው የሚሰግዱት እዚህ እንግሊዝኛ ቋንቋ ስለሚናገሩ በእንግሊዝኛ አይሰግዱም እንደው እስልምና ነው በቱን ይሁት አገራችን ኢትዮጵያ ላይ ብንሄድ በአማርኛ አንሰግድም ጥሪያችን አዛናችን ተመሳሳይ አሰጋገዳችን ተመሳሳይ ዒባዳው ላይ የምናደርጋቸው ማናቸውም ነገር ተመሳሳይ ይሄ የእስልምናውን ትስስር ምን ያህል ከባድ እንደሆነ ከሚገለጽባቸው መንገዶች አንዱ ነው አንዳንዴ ርዕሱ ከባድ ሊሆን ይችላል የሰው ልጆች መቼም ይሄ በእስልምና ደረጃ በእስልምና መንገድ ብቻ ብሎ መዋደድ አላህ ዘንድ ያለው ደረጃና ቦታው ሲታይ ከባድ ነው ግን እንደው ትንሽ እርስ በርስ መነጋገሩም ስለማይከፋ الله انما المؤمنون اخواتنا وندماماشوش ናቸው ማለት የማይከዳዱ ማለት ነው ችግር ቢደርስ ቢያጠፋ ይቀርሚለው ሲቸገር የሚረዳው እንደው ውድቅ ሲል የሚያነሳው ያን በማድረጉ ደግሞ ከሱ አጠፋዊ ምላሽን ሳይጠብቅ لله في الله የሚያደርك በአላህ መንገድ ላይ ለአላህ ብሎ ማድረግ ማለት ነው انما المؤمنون اخواتنا والمؤمنون والمؤمنات بعضهم اولياء وبعض مؤمنوች ለሙእሚኖች ረዳቶች ናቸው አለ الله يأمرون بالمعروف وينهون عن المنكر هي عليك الطلال مؤمن لمؤمن ይደጋገፋል ማለት ነው لكن ይሄኛው ትክክለኛው የኢማኑ የዚህ የወንድማማችነቱ ሚስጥር ውስጥ ላይ ሲሰርጽ ነው ይሄ ነገር ሊመጣም ይችላል እንጂ ያየን ነው ሙስሊሙን ደሙን አጋፍቶ የሚሰጥ ባሁን ዘመን የተለየ ነው አንተን ጥሮሱ ለማለፍ የሚፈልግ በጣም ብዙ ነው ይሄ ተግባርና እስላማዊ አስተምህሮት ግን የተለያየ ናቸው እና አንዳንዴ ሙስሊሞች ነን ብለን ለመገመት የሚያስፈራ ደረጃ ላይ ደርሰናልና ይሄ ለኢስላም ብሎ መተሳሰር መዋደድ የሚባለው ነገር ግን አላህ Subhanahu Wa Ta'ala ዘንድ ከባድ ነው ምሳሌ بزر كمي متاو يتشال لمو هونو نوح عليه السلام عباداتش نوح نبي الله نوح هزبو چاچو عمسو انبي سيرو اچو ياو يا الله قطع سي متا بيتسبو چاچو ننا يامنو تنسو وچ بسفيناوي بجلبو على اندیچ نو عززا اچو لجا اچو ما برو اللا ሚስታቸውን እንዳይዙ ታዘዋል እሷ ያው ከሌላ ወገን ስለሆነች ወይ
ኢማን ውስጧ ስላልገባ አላህ እንድትተው ከተደረገችው ሴት ናትና ልጃቸውን ግን ያ ቡነየር ከማዓና አሉት እንደው አብረህና ተሳፈርና ከኛ ጋር ከዚህ ከአላህ ቁጣ ራስህን አድን ሲሉት አይ አለ قال ساوي الى جبل يعصمني من الماء ارى قال لا عاصم اليوم من امر الله نابلوت انكون اي ترارا ليطشي ادنالو على تو امبي على አላመነም ማለት ነው ልጅ ነው የነብይ ልጅ ነው ያ አላህ እንት መጣና فحال بينهما الموج እሳቸውን እና የተረፉትን ሌሎችን ሲያድን ይዞት ሄደ ኋላ ግን ኑህ አለይሂ ሰላም አላህ ቃል ገብቶላቸው ስለነበር ቤተሰቦቻቸውንም ለማዳን قال نوح ان ابني من اهلي يالو ان ابني من اهلي وان وعدك الحق وان تحكم الحاكمين جيتاي هوي ليجيكو كبيت سبوچي وسط نو قالو سلازي انت دمو قال جبتهلنيال اند تادنلني يفلغالو ايه يا اباتنت سميت من ياهل كبار اندهونه لذي كونو ليجم منم فيتنا ناتشو سلازي ان ابني من اهلي وان وعدك الحق نونا ከአላህ ጋር ደግሞ ሰጣ ገባ በማይመስል መንገድ ነገሩን ወአንተ ሐከሙ الحاكمين ነህግን አሉት። ስለዚህ ጌታዬዋ ምን ይመስልሃል እንደው ልጅን አሉ። አላህ መቀስቀስ ይችላል ገሉትም ከሆነ አጥፍቶትም ከሆነ ይመልሰዋል። انما امره اذا اراد شيئا ان يقول له كن فيكون ነው የሚከብድ ነገር ስለሌለ ማለት ነው። ነገር ግን አላህ ምን አላቸው? انه ليس من اهلك قال يا نوح انه ليس من اهلك تلك نطب الزيغار نو كبيت سبوچ هايدلم قالاتو الله يتولدون ليج لا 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 انت نبي نه تلك درجه يسطاچو ناتشو نوح عليه السلام اولو العزم اسكالو نغرغن كانت بيت سبا هايدلم ليج حالاتو انه ليس من اهلك اذا የዚ የኢስላም የኢማን ተስስሩ መሐል ላይ ስለተቆረጠ በዘር የሚመጣውንም ግንኙነት ቆረጠው ረብሉ ዘት ይወልጀላል። አሁን ይሄንን ብዙ ጊዜ ይሄንን አያት እናስተውለዋለን። ከልጆቻችን ከሚስቶቻችን ከሌሎችም ጋር ያለንን ግንኙነት በመናይበትና ከሌሎች ወንድሞቻችን ጋር ያለውን ግንኙነት سنአስተሳስረው ልዩነቱ እዚህ ጋር ይመጣል። انه ليس من اهلك انه عمل غير صالح ابن عباس عند قراءاته لا انه عامل غير صالح انه يلالو ما تفسرانه يسراو سلازي عمل غير صالح نو ليجي سلازي انت اللي جاي يدلم فلا تسالني ما ليس لك به علم نراچو اني اعوذك ان تكون من الجاهلين ያለማውቁን ይሄ በዚህ የሚመጣው ነገር እንጂ አላህን የሚያቆናቸው ነው አለይሂ ሰላም ትልቅ ደረጃ ያላቸው ናቸውና በዚህ መሰረት አላህ የቤተሰባዊ ተስስሩን ቆረጠው። ወደዚህ ደግሞ ስንመጣ ትላንትም ተቀስ ያረኩት የሰልማኑል ፋሪሲን ታሪክ ደግሞ እዩት እንዳልነው ከዛ መጥቶ በጣም ብዙ ታሪክ ብዙ እስልምናን ሐቅን ፍለጋ ብዙ የተንከራተቱ ትልቅ ሰው ናቸውና ሐቅን ፍለጋ በሚዞሩበት መሃል ነው ባሪያ ብለው የሸጧቸው። ከዛ መዲና ገብተው የነብይን መምጣት ይጣባቁ ነበር። የነብይን መምጣት አገኙ ወደ እስልምናው ገቡ። ዮም خندق ጉርጓዱን መዲናን መጥተው የመካ ቁረይሽ መካ እና ሌሎችን ተባብረው ነብይ ሰለላሁ ዐለይሂ ወሰለም እና ሰሃቦቹን ለማጥቃት እና ለአንድና ለመጨረሻ ጊዜ እርምጃን ወስድባቸዋለን ብለው ሲመጡ እጭ ቃል ከዛ የተያዘች ናት መሰለኝ ለአንድና ለመጨረሻ ጊዜ የሚባለው። አሁንም ትላልቆቹ ሲዝቱ ለአንድና ለመጨረሻ ጊዜ ይላሉ። ግን ለአንድና ለመጨረሻ ጊዜ ሊያጠፋም ይችላል አላህ ረብል ኢዘቲ ወል ጀላሊ ለማንም ይላል አሉና አደጋ ሊያደርሱባቸው ሲያስቡ ግራ ተጋቡ። መዲና ገላጣ ነው በምን አይነት መልኩ መከላከል እንዳለባቸው ስለማያውቁ ሰልማኑል ፋሪሲ መጣና ዙሪያ መዲናን እንዲቆፈር ሐሳብ ሰጠ።
ፈረሶቹም ዘለው መግባት እንዳይችሉ እና ይሄንን ሲያዩ ሐታ ቁረይሾቹ ሲመጡ ይሄ ከለመድ ነው ውጭ ሆነ የጦር ስትራቴጂ ነው ስለዚህ ሌላ ሰው አለ ማለት ነው አሉ። አንዱ ዘገባ ላይ በዚህ ጊዜ ነው ይላሉ የሰልማን አልፋሪሲን ትልቅነት በጣም ብልሃቱን ይሄን ሲያዩ ሙሃጅሮቹ ተነሱና ኦ ሰልማን ማለት ትልቅ ደረጃ ነው ያለው ይሄንን ታሪክ የሚያቆጥ ስለሆነ ሰልማን እንደኛው እኮ ሙሃጅር ነው ለዲኑ ሲል የተሰደደ ነው እስልምናውን ለእስልምናው ሲል አገሩን ለቆ የወጣ ነው እንደኛው ነው አሉና የሙሃጅሮችን ደረጃ ከፍ አረጉ አይደለም አሉ አንሳሮቹ ደግሞ ለኛ ብሎ ተሰደደ የመጣ ነው ወደኛ ነው ተጠግቶ የመጣና እኛም ብሎ ስለዚህ ሰልማን የኛ ነው ሲሉ ነብይ መሐመድ ሰለላሁ ዐለይሂ ወሰለም መናሉ ሰልማኑ ሚና አህል البيت አሉ ከሁለቱም የበለጠ ደረጃ ማለት ነው አንሳር ነኝም ሙሃጅር ነኝም ከሚለው ደረጃ በላይ ማለት ነው የነብይ ሰለላሁ ዐለይሂ ወሰለም ቤተሰብነትን ማዕረግ ማግኘት ልዩነቱ ገባና አይደል ኑህ ዐለይሂ ሰላም ልጃቸውን ኢማናዊ ተስስሩ ስለተበላሸ ተቆረጠ ባሪያ ተብሎ ከቤተሰቦቹ ተሰዶ የተሸጠን አካል ግን ኢማናዊ ተስስሩ ጠንካራ ስለነበረ እንደ ባሪያ አይደለም እኮ ሊታይ ከሰዎችም ከፍ ባለ በላቀ ደረጃ ላይ እንዲታይ ነብያዊ ቤተሰብ እንዲሆን አረገው ኢዘን ይሄ ለኢስላም በኢስላም ገመር ላይ የምንተሳሰረው ተስስር የዋዛ አይደለም ለዚህ ነው ሁሌም ይሄ የኢስላም ጠላቶች እዚህ መሃል ገብተው መቁረጥ ሲችሉ ብቻ እንደሆነ ያቃሉ ሙስሊሙን ማድከም የሚችሉት ስለዚህ የተለያየ ስያሜ ይሰጡና ይቆርጡናል አገራችን ላይ እንደምናየው ሱፊያ ነው ሰለፊ ነው ምናምን ይልህና ህዝቡ ስለ ሱፊያ አያቅ ስለ ሰለፊያ አያቅ እምሩ አላህን በለመደው መንገድ የሚገዛውን ይቆርጡታል ትልቅ አላማ አለው ይሄ በተቆረጥክበት መሃል ኃይልህ ወላ ተናዘው ፈተፍሸል ወተዛበሪ ህኩምኩኑ hatta ጭቅጭቅ እንኳን እንዳናበዛ አላህ ሲመክረን ወላ ተናዘው ትደክማላችሁ አለ ማንነታችሁ ይሄ ኃይባችሁ ክብራችሁ ይወገዳል አላህ ስለዚህ እኹወት በእስላም መንገድ ላይ ያለ ተስስር በኢማን መንገድ ላይ ያለ ተስስር ትልቅ ደረጃን የሚያደርስ ነው ማለት ነውና ለአላህ ብሎ መዋደድ ለአላህ ብሎ መገናኘት ምን ያህል ደረጃ እንዳለው አላህ በቁርአኑ ይነግራናል ነብይ መሐመድም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አስተምረውናልና ይሄ እስላማዊ ወንድማማችነት በዛ ላይ መቀጠል ዘውታሪ መሆን በኢማን ላይ ሲሆን በምርጫ ምናረገው ነገር አይደለም በል ራሳችን ከውስጥ አምጥተን ግዴታ ልናደርገው የሚገባ ነገር ነው ያ ሲሆን ለኢማናችንም ጭምር ነብይ ሰለላሁ ዐለይሂ ወሰለም ባን ሐዲስ لا تدخل الجنة حتى تؤمنوا كن ولا تؤمنوا حتى تحابوا እስካላመናችሁ ድረስ ጀነት አትገቡም አሉ እስካልተዋደዳችሁ ድረስ ደግሞ አላመናችሁም በዘርነህ አለም በዲን መንገድ ላይ በዲን መንገድ ላይ ለአላህ ብለ ሰውየውን እስካልወደድከው ድረስ በዲን መንገድ ላይ እስካልቀረብከው ድረስ አላህ ዘንድ ያሚፈለገው ነገር አይገናኝም ማለት ነው እና hatta ለዚህም እኮ ነው በጣም ጥሩ ደረጃም ስላለው ነብይ ሰለላሁ ዐለይሂ ወሰለም አንድ ወንድሙን አንድ ሙስሊሙን ሲወደው እንኳን እንደ ወደሃለው ብሎ ይንገረው አሉ። እርትባጣቱን ይሄ ተስስሩን የበለጠ ለማጠናከር ማለት ነው። አንድ ጊዜ ነብይ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለው አንድ ሰው ያልፋልና ከመሃል አንዱ ያ ረሱላህ ነብይ ሰሙት ይሄን ሰው እኮ ቁጭ አለው ሰውዬ እወደዋለሁ ሲልና فقال رسول الله صلى الله عليه وسلم اخبرته بذلك قالت እንደምትወደው ነግረዋል እንዴ አሉት قال لا اي قال قال قم فاخبره قالت ተነስና ነገረው አሉት እንደምትወደው በውስጣችሁ ያለን ፍቅር የበለጠ እንዲያጠናክረው ያደርገዋልና طيب ሌላው አንድ ጊዜ አንድ ሰው
لالله بلو يمي ودون سو لمزير ليلا هاجر لاي يهيدان انا منم جنينيوت ياو بزرم بمنم ميجنانيوبت نجر يلمنا ملائكون الله يلكونا من قدو لاي السوب ميهد بات من قد تكتاتلو إدار سباتنا يتنو متهدو عالو عائل الله بيه يمو الدو واندما لنينا عندو اندما لنين لزيرونو ميهدو عالو عنده ياو اندمه كسوغا يميه قنانيا چو تسسرا اللوي ويدقمو عبراه چو متسرو تكم نگر نورو يان تكمهن لما تنكر نووي عالو عاية لما لا بكا أني أودوا اللهين لا الله بي لا الله بيتشا بيينون جمودو ليلا غني نتو يتسسر يلنا مالو كذا من قالوا ملائكه اني رسول الله اليك اني كالله يتلاكو ملكتنيا نين سلازي بان الله لانت اندي نغره بان الله احبك لمن الله انتن اندوددته لنغره نو لمن انت لا الله بله السن سلوددك والو من هذا الكبار عنده أنا ما علتنه أن عندك زي إيه لا الله بلو موادد مكرر بمية بارون أجر كم نمتك ما تكمل قال يمية يا زن أجر أي دلهم يسحبوا شن تارك بالناي مهاجروا شو هاجر أشون لكوا كم كام كتلا يم بوتاس من ناتشون سيزو شجر سيدر سبات شو وده مدينة يسد دارلو مدينة دارلو سووش ده ما أنصاروش ناتشو ده قافيوش ناتشو يتسددوا تنسووش مولو لا مولو أسفل لاجيون نجار يادر قلّا تشو نبرة أن عندك زين ياو بزوم متوقع الصلاة عبد الرحمن بن عوف كما كتسدّه هدو أن النبي صلى الله عليه وسلم يتوسّنون عندي عند يادر رجو وندم ما ماش يادر قلّا تشو نبرة أن سعد بن ربيعة أن عبد الرحمن بن عوفن أجن عنو تشو كذا يعمل علوم التو خلت مستال لينيارو سأزي أي ناية تشارجون مرات لفتال لهالو ياو عيد دواسي درس تاقبال لهنو سوكو تشارلو مرات ناية تشارجونو سادارو آي عالف اللقي مالو عبد الرحمن بن عوف دلني على هي ينقد بوت علي مصر يسوق بوت على السوق بوت على عملك تاني أنا نقدرين أني شرب بطلو شجريلم عصايني نبوتان إنك ساك سالو سر على الله بيتني يوم زق بالي مهاجرو شو تصدق وهيدو كأنصارو شو جنز وصلوا من جريلم الناس ما عفيف ناجو بعد الله من قال لي سلت صدقوا يعني النجار تنش ميهون الشيء الدنيا يتكم ماينة تايف اللقمنا برنا وسدو ميليلم جن ازي درجة نبرتين مولو جماشون لا كافله جماشون اكونو مني مسلها البلو متأيك هي يالن بإيمان يال بإيمان لا يال لتسرن ياسا ينالنا هي اسلام اي وندما ما چننتن سنة بتعام بزونا غروچين متكسي چالال اسمنا چنن كفله مادرق اسمنا چنن سايهون انيا راسو مسلمو چو كفله مالت اسمنا وميچيم الله سبحانه وتعالى سوّجن بأسلمنا كف يادر قاعد شوارنجي أسلمنا هون بسوّج كف يادر قو قريش وچو نبي محمد صلى الله عليه وسلم أسلمنا نيزو سيماتو يتواردو سوّجنا شوالم لاي إهني هالكبري الله شوالم لهم سيفلقو فرسو سيفلقو رموشي يمتو يتفرارقو يغزو شوال منيلو شوال راس هچوني شالون قوان النبارم جن أسلم النوم الطعنة كذا كان برو بزكة النعبو تاري كف هذا الرجاجو لذين سيدنا عمر أعزنا الله بالإسلام يارو الله إن ين كف هذا الرجن بإسلام نوارو ومهما ابتغينا العزة بغيره أذلنا الله كإسلام كبر لإلنان يبلعنا تنسنفلق النوار دالنا رو عون زمن يعلن بيت كبر كون دم ما شنت بإسلام أو مره سهون من فلقو كليلا أكل يفلق إن سله هيدن تجني ناس النهون الله ألا ينبرني ستن هاي باون تفرينة كبرون وصلوا سأزياء ينبرون كبر لما ينت
ወደ እስልምናው መመለስ ይፈልጋል ማለት ነው። ኢነላህ ላ ዩገይሩ ማ ቢቆሚን ሐታ ዩገይሩ ማ ቢአንፉሲሂም ነው። ውስጣችንን እስካለወጥን ድረስ አላህ እኛ ላይ የሚመጣውን ነገር እንትን አይልም። እና ሙስሊም ለሙስሊም መተዛዘን አለበት። ይሄ ትልቅ ደረጃ ነው። ነቢ ሰለላሁ ዐለይሂ ወሰለም መሰሉል ሙእሚኒና ፊ ተዋዲሂም ወተራሑሙሂም፣ ይሄ ሙስሊሞች ማለት ሲዋደዱና እርስ በርሳቸው ሲተዛዘኑ ተዓጡፍ ተዓጡፍም ዕጥፍ በጣም ያለው ስሜትን ልክ እንደ መሰሉል ጀሰድ ነው አሉ። አንድ ሰውነት የአንድ ሰው ሰውነት ኢዘ እሽተካ ሚኑ ዑድውን ተዳዓ ለሁ ሳኢሩ ልጀሰድ ቢስሐር። አንድ ሰውነት ላይ እጃችንን ለምሳሌ እዚህ ጋር ቢያመኝ ሙሉ ሰውነቴን ነው የሚያመኝ። እጄ እሳት እየበላው እንቅልፍ ልተኛ አልችልም። እንደዛ ነው አሉ። ሰውነቱ ተጎድቶ አንዱ የሰውነቱ አካል ተጎድቶ እንደማይተኛው ተመችቶት ሙእሚን የሆነ ሰው የሙእሚን ወንድሙ ጉዳይም እንደዛ ነው አሉ። እረፍት አይሰጠውም ማለት ነው። አንድ ናቸው፣ አንድ ጀሰድ እንደ አንድ። ይሄ አሁን እኛ ላይ ያለ ወይ? እና በጣም ብዙ ሀዲሶችንም እንሰማለን። አላህ እስልምና ማለት እኮ ይሄ እኹወት ዲን፣ ጠላታሞች የነበሩትን ሰዎች አንድ የነበረ አላህ እኮ ከሚመጻደቅባቸው ነገሮች አንዱ ወዝኩሩ ኒዕመት አላህ ዓለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. قريش وجزا مدينة ليكو أوس الناخزي سوس متو من عمر عمتات إرسبرس تواق توال سوا قوي نور ناتشو جن اسمنا ومتأنا يا أندزا أندات رسول الله وذكروا نعمة الله يا الله نعمة سأقانو مالتنو إسلام أي وندم ما جنت وذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم كذا بلبوچاچو وسط مسماماتن انديغبا ادرغا اسماماچو هاله كذا اسف اصبحتم بنعمتي اخوانا بالله صقا باسلمناو جمد وندماماچوچ هوناچو جهنم لمغبات يا جهنم اوغرغوا قاف لا ينبراچو هاله فانقذكم منها كذا عداناچو هاله ايه اسلاموي وندماماچنت ايه حقيقه ايمان سينور ከሌላም ነገር ያድናል ማለት ነው። እና በዛ ነገር ላይ አላህ ያጠንክረን ነው ብቻ። طيب ሌላ ለአላህ ብሎ መዋደድ ምን ያህል ደረጃም እንዳለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህን ውዴታ እስላማዊ ወንድማማችነት የአላህንም ውዴታ እንደሚያመጣ ሲናገሩ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምናሉ? ቃለ አላሁ ተባረከ ወተዓላ ወጀበት መሐበቲ ሊልሙተሓቢነ ፊየ፣ ለእኔ ብለው የተዋደዱ ሰዎች መሀል ላይ የእኔ ውዴታም በእነሱ ላይ ግዴታ ነው አለ። አላህም እኛንም ይወደናል ማለት ነው እኮ በዛ። ወልሙተጃሊሲነ ፊየ ወልሙተዛዊሪነ ፊ፣ ለእኔ ብለው የሚአብረው የሚቀማመጡ የሚመካከሩ የሚዘያየሩ የሆኑ ሰዎችን ለእኔ ብሎ የሚዋደዱትን እኔም እነሱን ልወዳቸው ግዴታዬ ነው አለ አላህ። እና ሌላም ኢነላሃ የቁል የውመ ልቅያማ አይነ ልሙተሓቢነ ቢጀላሊ ይለን፣ እንደው በእኔ አዘማ ለእኔ ታላቅነት ሲሉ በእኔ መንገድ ላይ የተዋደዱ ወንድማማቾች የት አሉ ይላል። በዘር አይደለም ሙተሓቢነ፣ ይሄ እኹዋው በዲን የሆነ ማለት ነው። አልየውመ አዝልሁም ፊ ዝሊ፣ ዛሬ እኔ የፀሐይ ስንዝር በሚቀርብበት ሰዓት ምንም ሰዎች ሁሉ ሀታ ነቢያቶች ራሳቸውን በሚደብቁበት ሰዓት የዛኔ የአርሹ ጥላ ስር አደርጋቸዋለሁኝ አለ። አልየውም አዚልሁም ፊ ዚሊ የውመ ላ ዚለ ኢላ ዚሊ፣ ሌላ ከአርሽ ረሕማን ከሱ ጥላ ውጭ ምንም ጥላ የለም። ሰዎች በሚቃጠሉበት ሰዓት የዛኔም ነፃ ከሚያወጡን ነገሮች አንዱ ነው። ሰብዓቱን ዩዚልሁም አላሁ ፊ ዚል የውመ ላ ዚለ ኢላ ዚሉ ነቢ፣ ሰባት ሰዎችን አላህ የዛን ቀን ነፃ ያወጣል አሉና ነቢ ሙሐመድ። ከነዛ ውስጥ አንዱ ወረጁላኒ ተሓባ ፊላህ፣ ለአላህ ብለው የተዋደዱ ናቸው። በዛው የዘወተሩ ይጅተማ አለይ ወተፈረቃ ፊህ፣ በዛ መንገድ ላይ ቀጥለው
በዛው የተለያዩ ምንም ሌላ ተቀማ ተቀም ሳያገኙ ማለት ነው። ታራ ከዚህ በላይ ደረጃ ይኖራል? ለአላህ ብለ ተዋደ አላህ ይወድሃል። አላህ ነገ ከዛ ከስቃዩ ከመከራው በጻይ ከመጠመቁም ያድነሃል። ዱንያ ላይም ደሞ ደስተኛ አድርጋሃል። ትልቅ ድልም ለማግኘት ደግሞ ክብራችንንም ለመመለስ ደግሞ ትልቅ ምክንያት ይሆናል ማለት ነው። ስለዚህ ሰዓቱም እየሄደ ነው። ሄዶ ረመዳን ነው። ነገም አላህ ካደረሰን ኢንሻአላህ ያው መቼም ሌሊቱን ደርሰናል። የሌሉ መጀመሪያ ነው፣ የቀኑ መጀመሪያ ደግሞ ነገ ነውና ያው ኢሻም አለ ተራዊህም አለ። ብዙ እንዳልኳችሁ ብዙ ነገር በዚህ ዙሪያ ላይ መናገር ይቻላል እና አንዱን ሐዲስ ብቻ ልጥቀስና ላቁም ማለት እንደዚህ ከሆን አይቀር ሙስሊም በሙስሊሙ ላይ ቢያንስ ደግሞ መጥፎ መሆን እንደሌለበት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲነግሩን ኢያኩም ወዘና አሉ ፈኢነ ዘና አክዘቡል ሐዲስ ነው። ብዙ ጊዜ የምንጋጨው ምንም ነው በጥርጣሬ አይደል? ይህ ሰውዬ እንዴት ነው ይላል። ለወጥ ብለህ ስታየው ጥሩ ሆነ ስታይ ሲያይ ማሻአላህ ነው ማለት ያለብና ኦ ማሻአላህ ጥሩ ነው አላህ የተሻለ ነገር ጃ እንዲደርስ ወንድም ላይ ስታይ ደስተኛ ነው መሆን ያለብህና በጥርጣሬ እንሞላለን። ተጠንቀቁ ከዚህ አሉ። فإن الظن أكذب الحديث ነው ደሞ ውሸት ነው ጥርጣሬ ምንም መነሻ የለውም። እኔ ተጠራጠርና ለወንድም ያወራዋለሁ እሱ ደሞ እነተኛ አርጎ ይበትነዋል። ወንድሞቻችን መካከለ ላይ ከፍተኛ የሆነ ፊትናን ይፈጥራል በውሸት ጥርጣሬ ማለት ነው። ስለዚህ ተጠንቀቁ አሉ። ولا تحسسوا ولا تجششوا ولا تجسسوا ይሄ እንዴት ነው ስራው ደሞዙ እንዴት ነው ምናምን መፈላፈል የት ነው የሚወጣው የት ነው የሚገባ እንዲህ አይነት ነገሮችን አታድርጉ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። حتى ولا تناجشوا እማት ገዛውን ነገር ወንድምህ ላይ ብቻ ዋጋውን ከፍ አድርጎ እሱን አትጨራረቱ እርስ በርስ እንኳን አሉ። የማይፈቀዱ የሆኑ ግብይቶች አሉ። ولا تنافسوا ولا تحاسدوا ولا تباغضوا ايه كنا نبي محمد ነው የሚሉት እርስ በርስ አትጠላሉ። አሁን አይጠላላ ሙስሊሙ ያ ሙስሊም ምን ሰዎች አንዱ አንዱ ቦርድ የለም ጥላቻ አንዱ አንዱ ላይ ፌስቡክ ላይ ስታይ አንዱ አንዱን ጥግ ድረስ ይሰድበዋል። ጀነት የሚገባበት ይመስላል። ጥላቻን መስበክ ላ የለም በእስላም አትጠላሉ አሉ። እርስ በርሳችሁ ደግሞ አትመቃቀኙም አሉ። እነዚህ ነገሮች ናቸው ወንድማማችነትን የሚያ ወላ ተዳበሩ ጀርባም ተሰጣጣችሁ አትሂዱ። ስታገኙ ወንድምህን በፈገግታ ተቀበለው አናግረው ውደደው አትቆራረጡ አሉ። አትቆራረጥ ማለት ወንድማማችነትን አትቁረጡ ማለት ነው አሉና አልሙስሊሙ አኹል ሙስሊም ነው አሉ። ሙስሊም ለሙስሊም ወንድሙ ነው አሉ። ወንድሙ ነው በቃ። እስከ ምን ደረጃ ይደርሳል? ባንተ ንብረት ላይ ማዘዝ እስኪችል ድረስ። አንድ ጊዜ ከሰሃቦቹ አብዱላህ ኢብኑ አባስ አብዱላህ ኢብኑ አንዳቸውን ይመስለኛል እንደው እኔ ወንድማማችን እንዲህ ያሉ ሲያወሩ አንተ ሐቂቃ ያላ ያኺራ ለአላህ ቢዩዳል ያላህ ወንድሜ ነህ ምናምን ሳቸው ተው አትችልም አሉት። አይ ለምን? ጥሩ ንብረት አለ አይደል? ስለዚህ እኔ በፈለኩ ሰዓት ገብቼ አንተን ሳላስፈቅድ ሱቅ አለ ባንኮኒውን ከፈት ታረግና የምትፈልገው እንደላራው ጥተ ይዘት ይላል አስፈልገዋል ማለት ቸግሯል እና የሆነ ነገር ልትገዛ ብለ ብር የለህም ኪስ ላይ እሱ አለው ምን ትላለህ? እዛን ሳይጠይቅ ምን ሳይለ አሰላሙ አለይኩም አለ ገባ ምንም አላለ ሳባረገና ብሩን የሚፈልገውን ቆጠረና የወሰደውንም አልነገረም ኪሱ ከቶ ቻው ብሎ ሄደ። አመጅኑን ነው አሁን ይህን ሰውዬ ጤነኛ ነው ትሉታላችሁ? ግን እዚህ ድረስ ነው አይ አልችልም አሉ። ኢዘን ገና ነህ አሉት። እዚህ ድረስ እስላማዊ ወንድማማችነት ሙስሊም ለሙስሊም ወንድሙ ነው በቃ። ሐቂቃ ወንድምህ ሲሆን አንተ ወንድምህ እየተራበ አንተ አትጠግብም፣ እሱ እየተቸገረ አንተ አትደሰትም። ዓለም ላይ ያለ ሙስሊም እንደዚህ ነው ማለት ነው። እውን በዚህ ብንሄድ የት እንደርስ ነበረ? እና አይበድ ላ የዝሊሙሁ አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አይበድለው
በተለያዩ ነገሮችን በደሎችን መጥቀስ ይችላል ክብሩንም ይሁን አያዋርደው አሉ ወላ ይظلم ولا يخذله አይና قوم ولا يحقره በዝቅተኝነት አንተን ራስህን ከፍ አድርገህ አይተ እሱን የበታች አድርገህም አትየው አሉ። ይሄ ወንድማማችነትን ስለሚሸረሽር ነው እና التقوى ها هنا አሉ ነብይና ወደ ቀልባቸው እዚህ ጋር መለከቱና ወደ ልባቸው ተቋም የሚባለው ነገር እዚህ ላይ ነው ያለው መላስ ላይ አይደለም። መላስ ላይ ቢሆንማ በጣም ብዙ ተናጋሪዎች አሉ እኮ ስታያቸው በጣም የሞተ ሊቀሰቅሱ የሚደርሱ ግን ተግባራችን ባዶ ይሆናል። ያ ሲሆን አላህ ዘንድ ፈይለለም ተቋው ውስጥ ነው አሉትና بحسب امرئ من النبي صلى الله عليه وسلم من الشر قالوا ከተንኮል በኩል ለአንድ ሰው በቂው ነው አሉ። ምን አን ይህቂራ አኻሁ ሙስሊም ሙስሊም ወንድሙን ዝቅ አርጎ ማየቱ በቃ ሌላ ሸርም ባይሰራ ለሱ በቂው ነው አሉ። እንዴት መጠበቅ እንዳለበት ይሁት እንግዲህ ኩሉ ሙስሊም አለ ሙስሊም حرام دمه وعرضه وماله አሉ። እያንዳንዱ ሙስሊም በሙስሊም ላይ አንድ ሙስሊም በአንድ ሙስሊም ላይ ደሙን ማፍሰስ ክብሩን መጣስ ንብረቱን ማውደም حرام ነው አሉ። ገንዘባችን እንኳን ብዙ ጊዜ አያገኙትም አሳደውም ሊመቱን አይችሉም ህግ ባለበት አካባቢ ከሆነ። ክብርን ግን አሁን በጣም ይጣሳል በየቦታው። ያንድ ሙስሊም ወንድምን ክብር ለመጣስ ሰው በጣም ይሮጣል ግን حرام ነው ከልክል ነው ማለት እኮ ነው ይሄ። ايه ደሞ በሙስሊሙ መካከለ ያለን ውዴታ ወንድማማችነት የጥንካሬ በጥሶ ይጥላዋል ነው። ያ ደግሞ ቀደም እንዳልኳችሁ እስልምናው አይደለ ዝቅ የሚለው ያ اخ الاسلام እስልምና ያ الله ነው انا نحن نزلنا الذكر وانا له حافظون ነው يا ايها الذين امنوا من يرتد منكم عن دينه فسوف ياتي الله بقوم يحبهم ويحبونه ነው እናንተ بتتوتوا ጥላችሁ ወደ ኋላ ብትወጡ ምን ይርተደምንኩም አንዲኒ ፈሶፈ የትላሁ ቢቆምን አለ። ሌላ ህዝቦችን አላህ ያመጣል ምናልባት ሙስሊም ያልሆኑ እነዛን ያሰምና እናንተን ያስወግዳችኋል ከፈለገ። እናንተ ወደ ኋላ ብትሉ እነዛን ሰዎችን ሌላ አዲስ ትውልድ ይፈጥርና يحبهم ويحبونه አላህን የሚወዱ ለአላህ ብለው የሚኖሩ እሱም የሚወዳቸው የሆኑ ሰዎችን ሊያመጣ ይችላል አላህ አለ። እዘን አላህ እኛ ለዲኑ ብለን بنሰራ ምን ተቀመው እኛ እንጂ እስልምናው አይደለም። እስልምናውማ ጠባቂው ረቡል ዒዘቲ ወልጀላል አላህ ነው። እስልምናውን ግን በምን ተገብረበት ሰዓት ከፍ ምን ነው እኛ ነን። እስልምናው ሁሌም ከፍ ያለ ነው ያ አላህ እንት ነው ማንንም ሊያዋርደው ሊጥለው አይችልም። እምንዋረደው እኛ ሙስሊሞች ነን ክብራችንን እምንጥለው እኛው እንጂ እስልምናውማ ኢላ አንተቁ መሳ አላህ እስከፈቀደለት ድረስ የሚቀጥል ይሆናል። እና መበዳደሉን ምኑንም ማድረግ የለባችሁ ማሉ ነብይ ሰለላሁ ዐለይሂ ወሰለም ኢንላላ ላ ينظر الى صوركم ولا الى اجسام ملكهن مناምንህን አይደለም አላህ የሚያየው አሉ ነብይ መሐመድ الى صوركم انا قنجو مهنه سبورتኛ ሰውነት መሆኑን ولكن ينظر الى قلوبكم واعمالكم ቀልባችሁንና ስራችሁን ነው የሚያዩ ለና الله እና ይሄ ለአላህ ብለን መዋደድ የሚለው ነገር አሁን رمضانም ስለመጣ እንለማመደውስ የበለጠ ማለት ነው ጥግ ድረስ መሄድ ሐቂቃ ራሳችንን እንፈትሽ እውነት በአላህ መንገድ ላይ ስራችን አንድ ነው ወይ መስጊዶች ሁሉ በብሔር አልተከፋፈሉም ወይ ዓለማችን ላይ የገሌ መስጊድ አይባልም ወይ አለ አይደል የታወቀ ነው ይሄ በሐያታችን ውስጥ ምን በተለያየ ሀገር ይሄ እስልምና መለያ አልነበረም በፖለቲካ ወርስ በርሳን ለያይም ወይ ያአላህ መንገድ ሊሰበስበን ሳይችል ቀርቶ ፖለቲካው መንገድ በተነን ሱብሃንአላህ። የሰው ልጆችን ከአለም ጫፍ እስከ በተለያየ ቦታ ላይ ያሉትን ሰዎች አንድ ያደረገ ዲን በማይረባ ፖለቲከኞች ሰበካ ተበታተነን። ይሄ እስላማዊ አስተምህሮት አይደለም። ሰዎች የፈለጋቸውን ፖለቲካ ፓርቲ ደግፉ
አይተው ቢደገፉ ጥሩ ግን ደገፉ እንበል እንዴት ነው ወደ ሙስሊም ወንድሙ መጥቶ የመለያያ መንገድ የሚያደርገውና በቃ የሱና የወንድሙ የተሰስር ገመዱ እሱ ነው ብሎ አምኖ የሚቆርጠው واعتصموا بحبل الله جميعا يا الله بالله من قال لي تساسروا ياله بلينا نغير نتاسرنا ان قرارطالنا ان ايه كله اسلام واستمروت نو بلاچو اندا تامنو ايرلم ليهون ما يچلم اسلاموي استساسما ليلوچن عند ما درغنا تلك درجه لاي موطات نو ان الله سبحانه وتعالى بديناچو كف كميلو سوتچ ادرغن اندو اياورام بيچا منور سايحون اندو الله يتكبر سوتچ ادرغن እኛም ለሌሎች አራያ ሆነን ኢንሻአላህ ትልቅ ደረጃ ላይ የምንደርስ ሰዎች አድርገን አገራችንንም አላህ ሰላም ያድርግልን አላህ እንደ በሀገራችን ላይ ያለው ረሃቡንም ችግሩንም ጦርነቱንም አላህ ይገላግለን አላህ ትልቅ ደረጃ ላይ ያድርሰን اللهم اجعلنا من الذين يستمعون القول فيتبعون احسنه اللهم ارنا الحق حقا وارزقنا اتباعه وارنا الباطل باطلا وارزقنا اجتنابه اللهم لا تفرق جمعنا هذا الا بذنب مغفور وسعي مشكور وعمل صالح متقبل مبرور وتجاره لن تبر اللهم لا تفرق جمعنا هذا الا بذنب مغفور وسعي مشكور وعمل صالح متقبل مبرور ربنا آتنا في الدنيا حسنه وفي الاخره حسنه وقنا عذاب النار سبحان ربنا رب العزة عما يصفون وسلام على المرسلين الحمد لله رب العالمين ياو انقدي نغغر ستت قال كراسينا كشيطان نو حق حليم كاللهنا كاسلام نو بزو تناغركم مسل عفو بلوين السلام عليكم ورحمه الله وبركاته استاذ علي